ሰላም ጤና ይስጥልን ውድና የተከበራችሁ የቲኪያቢ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁልኝ? ዛሬም በድጋሚ በአዲስ ቪዲዮ ተገናኝተናል ማለት ነው። ዛሬ ከኦንላይን ላይ እንዴት ገንዘብ በቀላሉ ማግኘት እንደምንችል አሳያችኋለሁ ማለት ነው። ኦሬዲ በጣም ብዙ ቪዲዮዎችን ሰርቻለሁ ኦንላይን የገንዘብ ማግኛ መንገድ። ነገር ግን ዛሬም እደግማለሁ ማለት ነው። ማለትም ብዙዎቻችሁ እንዲህ አይነት ቪዲዮ ስለምትፈልጉ በየጊዜው አዳዲስ መንገዶችን ነው ምነግራችሁ ማለት ነው። እንደሚታወቀው ቻናሌ ላይ ሁሌ የሚለቀቁ ቪዲዮዎች እስከነ ማረጋገጫቸው ነው። ዝም ብዬ ይሰራል ምናምን ብዬ አይደለም ማለፈው ኦንላይን ላይ ሰራለሁ። ከዚያ በኋላ አካውንት ላይ ሲገባልኝም ጭምር ነው የማሳየው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ይመጫችሁ። እሺ ቤተሰቦቼ ተመልሻለሁ። በመጀመሪያ ቻናሌን የማታውቁ ሰዎች ካላችሁ ቻናሌ ቴኪ አብይሰኛል። እንደዚህ አይነት ያባብሩ ቪዲዮዎችን ነው በየጊዜው መሰራው። እሺ ወደ ቪዲዮ ስመለስ በመጀመሪያ የሚያስፈልገን ነገር አለ። ዌብሳይቱን ለመጠቀም ክሮም ነው የሚያስፈልገን። እናንተ የትኛው አይነት ዌብ ብራውዘር መጠቀም ትችላላችሁ? እኔ ክሮም ነው ለጊዜው መጠቀመው ማለት ነው። ከዚህ ክሮም ውስጥ ስገባ search over type web address የሚል ቦታ አለ። እዚያ ቦታ ላይ የምንጽፍ አድሬስ አለ ማለት ነው። ያንን አድሬስ እንጽፋለን። ምን ብለን ነው የምንጽፈው? bit.ly/ትሉና ቴኪ አቢት ብላችሁ ትጽፋላችሁ ማለት ነው። እንደምትመለከቱት እዚህ ጋር bit.ly/tekiabi2 ይሄው ክሊክስ ምናምን የሚባል ዌብሳይት ነው። ይህን URL በስራቱ መመልከት አለባችሁ። ይሄኛውን ሊንክ ዲስክሪፕሽን ቦታ ላይ አላስቀምጥም፣ ምክንያቱም ከዚህ በፊት ስለተናገርኩት አላስቀምጥላችሁ ማለት ነው። ነገር ግን እዚህ ጋር በስራቱ እኔ እንደጻፍኩት መጽፉ ከሆነ ዌብሳይቱን ታገኙታላችሁ ማለት ነው። ከዚያ በኋላ ከጻፋችሁ በኋላ ጎ ትላላችሁ። እንደምትመለከቱት ዌብሳይቱ ይህን ይመስላል። ከፍቶልኛል። claim to satoshi every 5 minutes ይላችኋል። ማለትም 2 ሳቶሺ በየአምስት ደቂቃው ነው ክሌም ማድረግ የምትችሉት። አቃለው 2 ሳቶሺ በጣም ትንሽ እንትና ወደ ዶላር ሲቀየር በጣም ትንሽ ነው። ነገር ግን አራት አይነት የተለያዩ ክሪፕቶ ከረንሲዎችን ክሌም ስለምናደርግ ምንም አያንስም። ማለትም ቀኑን ሙሉ ያለ ገደብ መስራት ስለምንችል ምንም አያንስም ማለት ነው። ይሄው እዚህ ጋር የምትመለከቱትን በመንካት ከላይ ያለችዋችኛውን ድሮፕ ዳውን ሜኑ በመንካት ከዚያ እዚህ ጋር ያለችዋን በመንካት ማየት ትችላላችሁ። ቢትኮይን አለ፣ ላይትኮይን አለ፣ ዶጅኮይን አለ፣ ትሮን አለ ማለት ነው። እነዚህን አራቱንም ክሌም ስለምታደርጉ ለምሳሌ አሁን የኛው የቢትኮይኑን ክሌም ካደረጋችሁ በኋላ አምስት ደቂቃ እስከሚሞላ ድረስ ወደ ላይትኮይን እዚህ ጋር ላይትኮይኑን ተነኩና ላይትኮይኑን ክሌም ታደርጋላችሁ። ላይትኮይን አምስት ደቂቃ ቁጥሩ እስከሚጨርስ ዶጅኮይን ላይ ትገባላችሁ። ከዛ ይሄኛውን ስጨርሱ ትሮን ላይም ትገባላችሁ ማለት ነው። ይህን ሁሉ እስከሚጨርሱ ቢትኮይን ድጋሚ ይከፍትላችኋል ማለት ነው። 2 ሳቶሺ ዝም ብላችሁ ታገኛላችሁ እንደማለት ነው። ከዚያ ምንድነው እዚህ ጋር ማድረግ ያለብን ዩር ዴሊ ሪሜኒንግ ክሌምስ ላችሁና 25 ዴሊ ክሌምስ አላችሁ ማለት ነው። 25 ናት እንደ ገደብ የተቀመጠችው። ነገር ግን አድሬስ በመቀያየር ብዙ ክሌም ማድረግ ትችላላችሁ። እንዴት አድሬስ እንደሚቀየር ምናም ከዚህ በፊት ባሉ ቪዲዮዎች ሰርች ነበር። እነዛን ቪዲዮዎች መመልከት ትችላላችሁ ማለት ነው። እዚህ ጋር የምታስገቡት ምንድን ነው? ኢንተር ዩር ፋውሴፔ አድሬስ ቢለው ኤንድ ኮምፕሊት ዘ ሲምፕል ካፕቻ አላችሁ። እዚህ ጋር ምን ለማለት ፈልጎ ነው? የፋውሴፔ አካውንት ያስፈልጋችኋል የግዴታ። ይህን ዌብሳይት ለመጠቀም የፋውሴፔ አካውንት ያስፈልጋችኋል ማለት ነው። ከዚህ በፊት ቪዲዮ ሰርቻለሁ ስለ ፋውሴፔ ምንነት፣ እንዴት አካውንት እንደሚፈጠር፣ ምንድነው ፋውሴፔ የሚል ቪዲዮ ሰርች ነበር። ካላያችሁ ያን ዲስክሪፕሽን ቦታ ላይ አስቀምጥላችኋለሁ ማለት ነው፣ ማየት ትችላላችሁ። ከዚያ ወደ ፋውሴፔ አካውንት እንገባና ዋሌት አድሬሴን እዚህ ውስጥ አምጥቼ ፔስት አድርጋለሁ። ወደ ፋውሴፔ እገባና ይሄው ፋውሴፔ ከፍቶልኛል። ቢትኮይን ያለኝ ይሄን ያክል ቢትኮይን አለኝ ማለት ነው። አካውንቴ ላይ 154 ሳቶሺ ነው የሚባለው። በሳቶሺ ሲገለጽ ይሄን ያክል ሳቶሺ 154 ሳቶሺ አለኝ ማለት ነው። የቅድሙን ዌብሳይት የግዴታ ለመጠቀም
ዋሌት አድሬስን አምጣልኝ ብሏል። ያን ዋሌት አድሬስ ከሊንክድ አድሬስስ እቀበላለሁ ማለት ነው። ከዚህ በፊት ሊንክ አድርጌያለሁ የዋሌት አድሬስን። እናንተም የግዴታ ሊንክ ማድረግ አለባችሁ ማለት ነው። ሊንክ አደራረግ ደግሞ ከዚህ በፊት ቪዲዮ ሰርቻለሁ። ያን ቪዲዮ 40 ደቂቃ ምናምን የሚፈጅ ቪዲዮ ነው። ያን ቪዲዮ በሰራቱ ካያችሁ ስለ ፎሴት ፔ በደንብ ታቃላችሁ ትረዳላችሁ ብዬ አስባለሁ። ከዚህ በፊት ሊንክ ያረኳቸው እንደምትመለከቱት እነዚህ ነው። አንዱን የቢትኮይን ዋሌት አድሬስ ኮፒ አድርጌ ወስዳለሁ ማለት ነው። ያው እንዳትረሱ አካውንት ላይ ያለው 154 ነው። ወደ ቅድሙ ዌብሳይት እመለሳለሁ ማለት ነው። ከዚያ እዚህ ጋር ዩር አድሬስ የሚል ቦታ ላይ አድሬሴን አስገባለሁ ማለት ነው። ይሄኛው ነው አድሬሴ። ፔስታ ካረኩት በኋላ እዚህ ጋር አይ አም ሂዩማን የሚል አለ፣ እነኳለሁ ማለት ነው። ይሄ ካፕቻ ኤንኤች ካፕቻ የሚባለውን ካፕቻ ሶልቭ ማድረግ አለብኝ። ስቴፕ 1 ነው እንደምትመለከቱት። ከዚያ ስቴፕ 2 ይቀረኛል ማለት ነው። ከዚያ ምንድነው ካፕቻ ላይ የጠየቀኝ ፕሊስ ክሊክ ኢች ኢሜጅ ኮንቴን አ ትራክ አለኝ ማለት ነው። ትራክ ያለበትን ኢሜጅ ሴሌክት አደርጋለሁ ማለት ነው። ይሄ ትራክ ነው፣ ይሄም ትራክ ነው፣ ይሄም ትራክ ነው፣ ይሄም ትራክ ነው። ከዚያ በኋላ ኔክስት ለዋለሁ። ይሄም ትራክ ነው፣ ይሄም ትራክ ነው፣ ይሄም ትራክ ነው፣ ይሄም ትራክ ነው። ከዚያ ቼክ እለዋለሁ። ቼክ ስል ራይት አደረገልኝ። ከዚያ ወደ ታች ኦርድና ስቴፕ 2 አለ። ስቴፕ 2 እንደምትመለከቱት ሶልቭ ዘ ፎሎዊንግ አንቲቦት ሊንክስ ኤንድ ክሌም ዩር ሪዋርድ አለኝ። እዚህ ጋር ፕሊዝ ክሊክ ዘ አንቲቦት አለኝ። እዚህ ጋር እንደምትመለከቱት ሁለት ቢቢ አለ፣ ቢቢ ያለበት ይሄው። እዚህ ጋር እንደምትመለከቱት ሁለት ጊዜ ቢ አለ፣ ሁለት ጊዜ ቢ ያለው ይሄኛው ነው ማለት ነው። እዚያ ሲኤ አለ። ሲኤ ምንድነው? አንድ ሲ እና አንድ ኤ የቱ ጋር ነው? ይሄው እንደምትመለከቱት እዚህ ጋር አንድ ሲ እና አንድ ኤ ነው። አንድ ሲ እና አንድ ኤ እንመርጣለን። ከዚያ አንድ ሲ እና ሁለት ቢ፣ አንድ ሲ እና ሁለት ቢ። ከዚያ የቀረን ነው እናርከዋለን። ከዚያ ኋላ ሪዋርድ እለዋለሁ ማለት ነው። ጌት ሪዋርድ ስለው ይሄው እንደምትመለከቱት 2 ሳቶሺ ወዝ ሴንት ቱ ዩር ፎሴፔ አዮ አካውንት አለኝ ማለት ነው። ወደ ፎሴፔ ተመልሼ ምን ያክል እንደላኩልኝ ወይም ደግሞ እንዳላኩልኝ ማረጋገጥ እችላለሁ ማለት ነው። ባላንስ የቅድሞ አይነት ነው፣ 54 ነው። ይህን ፔጅ ሪፍሬሽ አድርገዋለሁ። እንደምትመለከቱት ሪፍሬሽ ሳረግ 157 ቢትኮይን ሆነልኝ ማለት ነው። ሳቶሺ ነው ይቅርታ፣ ቢትኮይን ሳይሆን ሳቶሺ ነው። ቢትኮይን አይባልም። 157 ቢትኮይን ማለት በጣም ብዙ ነው። ይህን ያክል ቢትኮይን ነው ያለኝ፣ 0.000 ምናምን አለኝ ማለት ነው። ያው እንደምትመለከቱት እዚህ ጋር ሂስትሪ መመልከት ትችላላችሁ። 2 ቢቲሲ ልኮልኛል። መች? 12 ዲሴምበር 2020 ላይ ማለት ነው። ዛሬ ቀንም እንደምትመለከቱት ስክሪን ላይ ሳተርዴ 12 ዲሴምበር 2020 ነው ማለት ነው። እሺ በዚህ መንገድ ቢትኮይኗን ብቻ ክሌም ማድረግ ትችላላችሁ። ሌላው አሁን ለምሳሌ ይሄኛው 5 ደቂቃ እስከሚሞላ ድረስ ላይትኮይን መሰብሰብ ከፈለጋችሁ እንዴት እንደምትሰበስቡ አሳያችኋለሁ። ይህን ፔጅ ሪፍሬሽ ታድርጉታላችሁ። ከዚያ ኮንቲኒው። ያው እንደምትመለከቱት ዩ ሃቭ ቱ ዌት ፎር ሚኒትስ አለኝ። 4 ደቂቃ መጠበቅ አለብኝ ድጋሚ ክሌም ላድርግ። እዚህ ጋር የቅድሞ እንዲተነኩና እዚህ ጋር ድሮፕ ዳውን ሜኑ አለ። ከዚያ ላይት ኮይን ፎሴት የሚለውን እጫናለሁ ማለት ነው። ከዚያ ስጫነው እንዲህ ከፍትልኛል። ይሄ ክሌም ማድረግ የምችለው ምንድን ነው? 532 ሳቶሺ ነው በየአምስት ደቂቃው ክሌም የማደርገው። እንዴት እንደሆነ አሳያችኋለሁ። እዚህ ጋር እንደ ቅድሙ ነው። የፎሴፔ ላይ የላይት ኮይን አድሬሳችሁን አምጣችሁ እዚህ ውስጥ ፔስት ተላላችሁ። ልክ እኔ ቅድም እንዳልኩት አሁንም እንደምለው ማለት ነው። ትገቡና ሊንክ ትራ አድሬስ ላይ ሊንክ ያደረጋችሁት የላይት ኮይን አድሬሳችሁን ኮፒ ታደርጋላችሁ። እዚህ ጋር እንደምትመለከቱት የኔ ይሄኛው ነው።
የሚያስገኘውን ኮፒ አረጋለሁ ማለት ነው። ኮፒ ካረኩዋላ ወደ ኦቨርቪው እመለሳለሁ ማለት ነው። ምክንያቱም ምን ያክል ላይት ኮይን እንዳለኝ ማረጋግጥ አለብን ማለት ነው። እንደምትመለከቱት 590041 ላይት ኮይን አለኝ። ወደ ቀድሞ ዌብሳይት እመለሳለሁ። ከዚህ በኋላ እዚህ ውስጥ ፔስት አረጋለሁ ማለት ነው አድሬሴን። ይሄው እንደምትመለከቱት 532 ሳቶሺ ወስ ሴንት ቱ ዩር Faucetpay.io ዌብሳይት ብሎኛል። ወደ Faucetpay እንመለስና ሪፍሬሽ አድርጌው እንተላከልኝ እናያለን። ያው እንደምትመለከቱት 573 ሆነ ማለት ነው። ምን ያክል እንደተላከልኝ ደግሞ እዚህ ጋር ሂስትሪ ማየት እችላለሁ። ይሄው ከዚህኛው ዌብሳይት 532 ኤሌክትሪሲቲ ተልኮልሃል፣ መቼ ዴቱን 12 ዲሴምበር 2020 ላይ ተልኮልሃል እያለኝ ነው እንደማለት ነው። በዚህ መንገድ ላይት ኮይንንም ክሌም አደረግን እንደማለት ነው። በዚህ መንገድ ላይት ኮይን ክሌም ማድረግ ትችላላችሁ፣ ቢትኮይንም ጭምር ማለት ነው። ለምሳሌ ይሄው ድጋሚ 5 ደቂቃ ሞልቶ ተከፍቶልኛል። 24 ዴሊ ሌፍት አለኝ ማለት ነው። ቀድም 25 ነበረ። ድጋሚ ክሌም ማድረግ እችላለሁ። ለምሳሌ ላሳያችሁ ዝም ብዬ አይ አም አን ሂውማን እለዋለሁ። ከዚያ ምንድነው 2 ሳቶሺ ወስ ሴንት ቱ ዩ Faucetpay.io ልኬልሃለሁ እያለኝ ነው። ወደ Faucetpay አካውንት ገብቼ ቼክ አረጋለሁ። 57 ነበረ። ያው 59 ሆነ እንደማለት ነው። 59 ሆነ። በዚህ መንገድ ቢትኮይንም ላይትኮይንም ትሮንንም ዶጅኮይንንም ክሊም ማድረግ ትችላላችሁ። አካውንት ሳትፈጥሩ ምን ሳትፈጥሩ ማለት ነው በዛኛው ዌብሳይት። በዚህኛው ግን አካውንት መፍጠር አለባችሁ Faucetpay። Faucetpay ላይ ያላችሁን ባላንስ ወደ Coinbase ብሎክቼን ወደ ፈለጋችሁት ብቻ ዋሌት መቀየር ትችላላችሁ። ይሄኛውን ቪዲዮ ከዚህ በፊት ሰርቼው ነበር። ያገኛችሁትንም ቢትኮይን ወደ ገንዘብ መቀየር የምትችሉት አይነት ቪዲዮም ሰርቼ ነበር። ያየውን መመልከት ትችላላችሁ። ቻናሌን ብቻ ፈተሽ ፈተሽ ማድረግ ነው የሚሰራ 100% የተረጋገጠ መንገድ ነው ሁሌ ማቀርበው። ቪዲዮ ከተመቻችሁ ላይክ አድርጉ። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ ቻው ቻው ባይ። ይመቻችሁ ይመቸኝ ባይ።